ቅንያዊ ጨዋታ በአማርኛ ቅንያዊ ጨዋታ በአማርኛ አንድ ወጣት ጠና ያሉ ሽማግሌ አገኘና እድሜው ስንት ነው ስንት ደረሰ ብሎ ጠየቃቸው እሳቸውም 95 ብለው መለሱለት ወጣቱ ቀጠላ አደረገና እንዴው እስከ ስንት አመት ቢቆዩ ይፈልጋሉ አላቸው ሽማግሌው እንደኔማ ከሆነ አህያ ቀንድ እስክታበቅል ብቆይ ደስ ይለኛል አሉና መለሱለት ይባላል አንድ አባት ልጃቸውን ይማርልኝ ብለው ወደ ፈረንጅ አገር ላኩት እሱም ተምሮ መጣ ጎረቤቶቹም ልጁ ምን ተምሮ መጣ ብለው አባትየውን ጠየቋቸው አባት ተናደው ሰርቶ ማሳያ የሚባል ትምህርት ነው የተማረው ብለው መለሱ ጎረቤቶች ደግሞ ሰርቶ ማሳያ ምንድነው ብለው በድጋሚ ጠየቁ አባት አፉ ምድጃ አፍንጫው ጭስ ማውጫ ሆኖ መጣቆ አሉ ይባላል ከብዙ ዘመናት በፊት ከቃል ወደ ቃል መነገር እንጂ በጽሑፍ ያልሰፈረ የፍርድ ጉዳይ አንድ አጫዋች ለማህበርተኛው አጫወተ ነገሩ እንዲህ ነው ሁለት ሰዎች በገንዘብ ተካሰው ወደ ዳኛ አመለከቱ ዳኛውም ክሱን አየት አየት አደረጉና ቀነ ቀጠሮ ሰጧቸው በመካከሉ አንደኛው እንዲፈረድለት ብዙ ብር ለዳኛው ሰጠ ሌላኛውም ለሱ እንዲፈረድለት አሟልታ የለበሰች በቅሎ ለዳኛው ይሰጣል ቀነ ቀጠሮ ደረሰና ወደ ዳኛ ቀረቡ ዳኛው ከሳሽና ተከሳሽ ቀርበዋል ብለው ጠየቁ ሁለቱም አዎን አዎን አሉ ዳኛው መዝገቡን ገልበጥ ገልበጥ አድርገው አዩና ጉዳያችሁን መርምረናል ስለዚህ ገንዘቡን አንተ ትከፍላለህ አሉና ለጉቦ ብር በሰጣቸው ላይ ፈረዱበት የተፈረደበት ሰውዬ ምን ነው ክቡር ዳኛ ብር በየመጥጨ ብር በየመጥጨ አለ ዳኛውም ምን ላድርግ ባላጋራህ መጭ ብሎ ቀድሞሃል አሉት ይባላል ባቢዮቱ ጊዜ እህል ተወደደና ህዝቡ በቆሎውን ቆሎ ቂጣ ቅንጭ እያደረገ መጠቀም ጀመረ ወድ መንግስቱ ኃይለ ማርያም ግን ከአምባሳደሮች ጋር ውስኪያቸውን የኮመኮሙ ነበር ታዲያ አንድ ቀን ሲናገሩ እኛም ወደን አይደለም ውስኪውን የለመድነው ግድ ሆኖብን ነው እናንተም በቆሎውን ልመዱት እንዳሉ ይነገራል ከለት ባንድ ቀን አይጥ ጥሬ ስትፈልግ ድመት ደግሞ አይጥን ስትፈልግ ሁለቱ ድንገት ተገናኝተው ተፋጠጡ አይጥ ምን በክፉ አይንሽ ታየኛለሽ ባየሁሽ ቁጥር ስሮጥልሽ ጊዜ የፈራሁሽ መስለሽ እንዴ አለች ድመትም አንቺ ሞት ሟጣ ሙጥያ ተገባሽበት ገብቼ ነው የማንቀሽ አለች ይህን ያየና የሰማ አንድ ሰው ነገሩን ለባለንጀራው ነገረው ባለንጀራው ደግሞ አይጥ ድመትን ደፍራ ካነጋገረች ካጠገቧ ጉድጓድ አለ ማለት ነው አለው ይባላል
ሁለት መንገደኞች በመንገድ ተገናኙ። አንደኛው ትልቅ ዱላ ይዟል። ይህን ዱላ ተሸክመህ የምትሄደው ምን ልትሰራበት ነው አለው። ባለ ዱላው እግዚአብሔርን ባገኘው በዚህ ልደበድበው ነው አለው። እግዚአብሔር እኮ እኔ ነኝ አለ ያኛው። ከዚያ ትግል ገጠሙ። እግዚአብሔር አነሳና ድንጋይ ላይ ጣለው። ባለ ዱላው ታዲያ ድንጋይ ላይ እንዲህ አድርገህ ትጥለኛለህ እንዴ አለው። አይ እኔ እኮ ካልጣሉኝ አልጥልም አለ እግዚአብሔር ይባላል። በአንድ ሀገር ውስጥ የሀገሩ መሪ ከፍተኛ ባለስልጣኖቹን አስከትሎ ወደ አንድ የልማት ቦታ ለጉብኝት ሄደ። እዛ ቦታ ላይ የሚያውቀው የሚያሳዝን ነገር ኑሮ ሲያስታውሰው ማልቀስ ጀመረ። አብረውት የነበሩት ባለስልጣኖችም አብረውት ማልቀስ ቀጠሉ። ነገር ግን ከመካከላቸው አንዱ ባለስልጣን ግራ ተጋብቶ አጠገቡ ያለውን ባለስልጣን በምን ምክንያት ነው መሪያችን የሚያለቅሰው ብሎ ጠየቀው። ተጠያቂውም አቅጣጫ ነው ዝም ብለህ አልቅስ አለው ይባላል። ጓደኛው በመኪና አደጋ የተጎዳበት አንድ ሰው ወደ ሐኪም ቤት ሂዶ ዶክተር ተጎጂው የሚተርፍ ነው ብሎ ጠየቀው። ዶክተሩ በመጨነቅ ጓደኛህ ሞቷል አለው። ታማሚው እዚያው ክፍል ተኝቶ ነበርና አለው አለ። ሐኪሙ ተበሳጭቶ ዝም በል አንተ ነህ እኔ የማውቀው አለው ይባላል። ነብርና ጉሬዛ ተገናኙና ተዋወቁ። ከዛም ብዙ ተወያዩ፣ ወዳጆች ሆኑ። ጉሬዛ ቤቴ እንድትመጣና እንድታየው ፈልጋለሁ አለው። በተባለው መሰረት ነብርን ቤቱን አሳየው። ነብርም አንተም የኔም ቤት እንድታየው ብሎ ጉሬዛን በተራው ጋበዘው። ነብርም ለጉሬዛ ቤቱን አሳየው። ጉሬዛ ነብሩ ቤት ገባና ቁጭ እንዳለ የግድግዳውን ዙሪያ ሲመለከት ግድግዳው ሁሉ የጉሬዛ ቆዳ ነው። ደነገጠና አልቀን የለም ወይ ምናችን ተርፏል አለ በሐሳቡ። ነብር ምግብ ብላ ቢለው እምቢ ብሎ ጉሬዛው ወደ ቤቱ ተመለሰ ይባላል። ቀዳማዊ ኃይለ ሥላሴ ከስደት በተመለሱ ጊዜ በጎጃም በኩል ነው የተመለሱት። የተቀበላቸውም ደጃዝማች በላይ ዘለቀ ነበር። በዚህ ጊዜ ንጉሡ በድንኳን ተቀምጠው ወታደሮቹን ሹማምንቱ እጅ እየነሱ ሲያልፉ በላይ ዘለቀ ይሄ ግራ አዝማች እገሌ ነው፣ ይሄ ቀኝ አዝማች እገሌ ነው፣ ይሄ ደጃዝማች እገሌ ነው፣ ይሄ ራስ እገሌ ነው እያለ አስተዋወቃቸው። ጃንሆይ በመገረም እኮ ራስህን ማን አልኸው አሉት። በላይ ዘለቀም እኔንማ እናቴ አንድ ጊዜ በላኝ ብላኛለች አላቸው። ከዛን ጊዜ ጀምሮ ጃንሆይ በላይን ጠሉት ይባላል። ሁለት መናንያን ሰዎች ወደ ገዳም አንድ ስልቻ ቆሎ ይዘው ሄዱ። ሰው መቼም ያለ ምግብ አይኖርምና ከያዙት ቆሎ ስለ መድኃኔዓለም አሉና አንድ አንድ የቆሎ ፍሬ በሉ። አላጠገባቸውም። አሁንም ስለ ሚካኤልና ስለ ገብርኤል ብለው ሁለት ሁለት የቆሎ ፍሬ በሉ። አላጠገባቸውም። አሁንም ስለ ሥላሴ አሉና ሶስት ሶስት የቆሎ ፍሬ በሉ። አሁንም አላጠገባቸው። ስለ አራቱ ክሩቤል
علونا عرات عرات يقولوا فري بلو على تجبات شو كذي بوالا سلا ألف علافت علونا قلوني يافسو قاموت بزي مكنيات مناني وم كشفة بوالا باند هاگر انده هيا كبيت وطاچنا سردو ينكا قلج تبالا جمر ستبالا ولا بطعام تقبج ساعتم كمشتو عند ساعت هون جبوچم تدبقو ياوات نبر وده نرسو ستقرب يزو غنطات لو بلوات بزيگزي اندو جيب غوادنو چه عال عبيت عالو تلينو جبوچ جبو اني اكو لبوان على غنيوتن اغنتا چوتالن دي علاچو ليلوچو جبوچ لب اكو يلاتن لب بينورات ما ودهنيا اتمطام نبر قالوت بالا عند سيتيو وده طنقوي بيت هدچنا كباله بيتي غير كل كزي انطالالن اي ودنيم علاچو طنقويو يهما قلال نغر نو علات سيتيو انديت علاچو طنقويو يان بسان يقندب صغور يان بسان يقندب صغور نچتش امچ كذا نغريش الله زديون علا سيتيو يان بساو يقندب صغور يزا يان بساو يقندب صغور يزا متاش طنقويو انديت امتاشو سالايش سيلات سيتيو የበግ ጠቦቴን አርጄ ከፊቱ አድርጌለት ስጋውን ሲበላ ነቀልሁት አለች ጠንቋዩ ይህን ያህል ብልሃት ያለሽ ባልሽንም እየተንከባከብሽ በፍቅር ማያስት ስትቺ ምን ያስጨንቅሻል ብሎ አሰናበታት ይባላል ባንድ ዘመን ድርቅ ሆነና ችግር ተፈጠረ ራብ ሆነ አይጦች ሳይቀር የሚበሉት ጥሬ ጠፋ አይጦች አንድ መንገደኛ አገኙና መቸገራቸውን ሲነግሩት እዚያ ማዱ ጥሬ በብዛት አለ ለምሳሌ እነ ገብስ እነ ስንዴ እነ በቆሎ ሁሉ እዚያ በብዛት ይታያሉ አላቸው ከዚያ ከጓደኞቻቸው አንዱን አይጥ አረጋግጥ ብለው ከዚያ ከጓደኛቸው አንዱን አይጥ አረጋግጥ ብለው በአካባቢው ላኩት የተላከው አይጥ ተመልሶ እውነት ነው የጥራጥሪ አይነት ሞልቷል ነገር ግን ምን ይሆናል መንገዱ አስቸጋሪ ነው አላቸው እንዴት አሉ ጓደኞቹ መንገዱ በድመት አፍንጫ አድርጎ ነው የሚሄደው አላቸው በደርግ ዘመነ መንግስት አንድ ጉራዬ ከተመን በላይ ሳሙና ሲሸጥ ተገኘ። አንድ አብዮተኛ ነይ ባይ ወደ ቀበሌ ወሰደውና ቀይ ሽብር አካሂድ ባል አለ። ጉራዬው ቀይ ሽብር ሲል ቀይ ብር 10 ብር አስከፍልሃለሁ ማለቱ መሰለው። በኋላ ቢያዩ ምንም ነገር የለም። እኔው ኮስራ ፈጣው ቀይ ሽብር አካሂድብኝና ወደ እስራኤል መለስ አለው ይባላል በቤተ ክህነት አካባቢ የሚሰራ ሰው ጓደኞቹ መንኩሰው አባቴ ይባርኩኝ ወደ ቤቴ እየመጡ ጠበል ይርጡኝ የነሳ አባቴ ሁኑ ሲባሉ የሰማ እርሱም ስራቱን ጠብቆ መነኮሰ ከለታት አንድ ቀን እንጨት ሊለቅም ወደ ጫካ ገባና እንጨት ሲለቅም ቆይቶ ራሱ ቀለል አለውና አናቱን በእጁ ቢዳብስ ቆቡ የለም ዞር ብሎ ቢመለከቱ ቆቡ ለካ አንድ እንጨት ላይ ተንጠልጥሏል እኔ አልጣረህ እንጂ አውቀህ ከወደቅ የራስህ ጉዳይ ብሎ ትቶት ሄደ
بوهالا قوون يتعالى منوكسي يتبالى يتعمل باند بيتا كريستيان وست كاناتو تسبسبو إيان دان رسو داويت انديداقم يستطوان عند جوا عاسو كاناتو غار تقلاقلو داويتون زغزوكو يسالي جمال عند دياقون تقابلو جيتاي داويتون زغزوكو يميساليو توكو بلاجيو سويو تفتو يمسلوهنو تلاتين اندزيخ يزق سقو يالخو كونو علو يبالال